ውዴ ዞብል ቤተሰቦች እንኳን ወደ ዞብል በደና መጣችሁ አላማ የእኔ ና የመጭ ትልድ ማብቃትና ማነቃቃት ነው ታዲያ ላይክ ሰብስክራይብ እና የደውል መጫናችሁን እርግጠኛ ሁኑ እናም እኔ ሰብስክራይብ አድርግ እኔ ሰብስክራይብ አድርግ ያለሁ ምስኪ ብላችሁ ኮሜንት ጻፉልኝ ከምስኪ ጋር መልካም ቆይታ በዚሁ መሃል አንዴ ጥቅስ ነግሪያችሁ ወደ ዛሬው ውይይታችን ሄዳለን የመጀመሪያው ምንም ነገር ሳይሞክሩ ከተሳካላችሁ ሰዎች ይልቅ አንድ ነገር ሞክረው ያልተሳካላቸው ሰዎች ያለ ጥርጥር የተሻሉ ሰዎች ናቸው ምንም ነገር ሳይሞክሩ ከተሳካላቸው ሰዎች ይልቅ አንድ ነገር ሞክረው ያልተሳካላቸው ሰዎች ያለ ጥርጥር የተሻሉ ናቸው። ውድ የዘው ብሎ ቤተሰቦች ሳምንታችሁ እንዴት ነበረ በእኔ በኩል ሁሉ አማን ሁሉ ፋይን መልካም ነበረ ደስ የሚል ሳምንት አሳልፍ በዛሬው ቆይታችን ውስጥ ስለ ራሳችን ማወቅ ያለብንን አስራ አምስት ቁልፍ ነገሮችን ይላችሁ ቀርብ ያለው አብራችሁን እንደምትቆዩ በሙሉ ተስፋ በሙሉ ሁኔታ ላይ እገኛል አላማዬ ቅድም እንደነግርኳችሁ የኔን የመጮ ትውልድ ቢሊዮኖችን ማብቃትና ማነቃቃትን በህይወት ዘመን ውስጥ ያገኟቸውን እውቀቶች ከተለያዩ መጽፉ ከተለያዩ ሰዎች ያገኟቸውን የህይወት ተሞክሮ ያለፍኩበትን ነገር እዤላችሁ ቀርብ ያለሁ ታዲያ ከእኛ ጋር መሆናችሁን በላይክ በሼርና በሰብስክራይብ እንዲሁም በኮሜንት እንድታሳውቅኝ እፈልጋለሁ ብዙ ጊዜ ከራሳችን ጋር እንጣላለን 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 ከሰው ጋር መጣላት ቀላል ነው ከራስ ጋር መጣላት ግን እጅግ በጣም ከባር ስለዚህ የአእምሯችን ጥያቄ ዛሬ መልስ ይዘንለት ቀርበናል እንዴት ራሳችሁን ማወቅ ትችላላችሁ በጣም የብዙዎቻችን ችግር ነው ይህንን አብረን ለመመለስ ተዘጋጅታችሁ ከሆነ ለመጀመር ዝግጁ ነኝ መልካም ቆይታ ከምስኪጋ አንደኛ በሕይወታችን ውስጥ ምንድን ነው የምንፈልገው ምንድን ነው የምትፈልጊው ምንድን ነው የምትፈልገው ይሄንን ነገር ልንመልስ ይገባል ምንድን ነው የምትፈልጉት ምንድን ነው የሚያስደስታችሁ ገንዘብ ቤት መኪና ፕሮፐርቲ ምን ምንድን ነው የሚያስፈልጋችሁ ምንድን ነው የሚያስደስታችሁ ምንድን ነው የምትፈልጉት ይህን ልትመልሱልኝ ይገባል ለራሳችሁ መልሱ እስኪ የዛሬ አመት የዛሬ አምስት ዓመት የዛሬ አስር ዓመት ምንድን ነው የምትፈልጉት እሱን ነገር እንድትመልሱት ይገባል እሱን ነገር ጻፉት የምትፈልጉትን ነገር ጻፉት እሱን ምጽፉት ከሆነ የመጀመሪያውን ቁልፍ እንዳገኛችሁት ይቆጠራል ወረቀት ያዞን አይረሳም ስለዚህ ጻፉት ሁለተኛ ተሰጧችሁ ምንድን ነው ተሰጦሽ ምንድን ነው እናቴ ይሁዴ ተሰጦ ምንድን ነው አባ ተሰጧችሁ ፈልጉ ይህን ነገር የምታገኙ ከሆነ ሁለተኛውን ቁልፍ እንዳገኛችሁት ይቆጠራል ሰዓቱን ሳታውቆት የሚወስድባችሁ ነገር ምንድን ነው አደራ ሶሻል ሚዲያ እንዳትሉኝ ኢንስታግራም እንዳትሉኝ ዩቲዩብ እንዳትሉኝ ጊዜያችሁን ግን የሚወስድባችሁ ነገር እናንተን እያስደሰተ ጊዜያችሁን የሚወስድባችሁ ነገር ምንድን ነው ማሚ ተኛ ምትልህ ተኚ ምትልሽ አንቺ ግን መስራት አለብኝ ብለሽ ጭንቅላትሽ ንፁ ሆኖ የሚፈልገው ነገር ደስ እያለሽ ጠዋት ትነሰሽ ልታደርጊ የምትፈልጊው ነገር ምንድን ነው የምትፈልገው ነገር ምንድን ነው እሱን ነገር ድረሱበት ሱ ነገር መደርስበት ከሆነ ሁለተኛ ተሰጧችሁን እንዳገኛችሁ የሚቆጥርበት መንገድ ነው ሰውነታችሁ የሚነቃቃበት ነገር ልባችሁን እንደ ሳተ ጎሞራ እንደ ኤርታለ ያነቃቀው ነገር ምንድን ነው እሱ እንድረሱበት ሁለተኛ ተስጡ ማግኘት እሱ የምታገኙ ከሆነ ሁለተኛውን ቁልፍ እንዳገኛችሁ ይነገራል ሶስተኛ ጥንካሬዎቻችሁ ምንድን ናቸው ጥንካሪዎቻችሁ ምንድን ናቸው ቢያንስ እነዚህን አንድ አራት አምስት ነገሮች ዤላችሁ ቀርቢያል ጥንካሪዎቻችሁን የምታገኙባቸው መንገዶች አንደኛ ባለፈው ያጋጠማችሁ ችግር ግን ጫማ ጥፊ ብላችሁ ያለፋችሁት ነገር ምንድን ነው ቅልል ብላችሁ ያለፋችሁት ነገር ምንድን ነው እሱ እንኳ ለኔቱ የሚባለው ነገር ምንድን ነው ሁለተኛ ሰዎች አንተን በምሳሌ የሚያነሱበት ነገር ምንድን ነው እሷማ እንዴ እየተባለ የሚነሳለት ነገር ምንድን ነው ሶስተኛ ጓደኞች ከአንተ የሚወዱልህ ወይም ከአንቺ የሚወዱልሽ ነገር ምንድን ነው ጓደኞቻችሁ ከአንተ የሚወዱት ነገር ምንድ ነው ከአንቺ ነገር ምንድን ነው ነገር አገኙት እሱን ነገር የምታገኙት ከሆነ ጥንካሪዎቻችሁን ለማግኘት ይረዳችኋል ሰዎች አንተን ወይም አንቺን በእርዳታነት የሚጠይቋችሁ ነገር ምንድን ነው እናንተ መቶ የሚያማክራችሁ ነገር ምንድን ነው ምንድን ነው እናት ምንድን ነው የማክርሽ ጓደኞች አንተስ ምንድን ነው የሚያማክሩ ያ ነገር አንተ ነው አምስተኛ ከጓደኞቻችሁ ጋር በግሩፕ ሁናችሁ አንተ በምን የተሻልክን ከእናንተ ግሩፕ ውስጥ አንቺስ በምን ትሻያለሽ ይሄ የጥንካሪያችሁ ማግኛ ነው እነዚህ አምስት ነገሮች ጥንካሬዎቻችሁን ለማግኘት ይረዷቸዋል ታዲያ ጥንካሪዎቻችሁን ካገኛችሁ በኋላ ወደ አራተኛው ነገ ስኔ ድክመቶቻችሁ ምንድን ናቸው ጥንካሬ ብቻ ሳይሆን ድክመቶችም አሉብን ድክመት ባይኖር ኖሩ ግራጎና ልተሰል ክፍት አልሆነም ነበረ ወንዶች ሴቶችም እንደዛው ስለዚህ ድክመቶቻችን ደግሞ ምንድን ናቸው ድክመቶቻችን ለማግኘት የሚረዳን ምንድን ነው ራሳችንን ለማወቅ ጥንካሪዎቻችን እንደምና ማወቅ እንዳለብን ሁሉ ድክመቶቻችንን ማወቅ አለብን ስለዚህ ድክመቶቻችን የምናቅበትን አንድ አራት አምስት ነገር ዜላችሁ ቀርብ ያለው አንደኛው የትኛውም ነገር ያሰለቻችኋል ምንድን ቦሪንግ የሆነባችሁ ነገር ምንድን ነው ስልጅት ነገር ምንድን ነው ስለዚ ታስባላችሁ ሁለተኛው የትኛው ነገር ይከብዳል ወይም ይከብድሸ የትኛው ነገር እሱን ድረሱበት ጻፉት የትኛው ነገር አቅማችሁን ሙጥጥ አድርጎ ይወስዷል አቅማችሁን የትኛው ይወስደዋል እሱንም አገኙት እሱን ስታገኙ ድክመቶቻችሁ በቀላሉ ታገኙታላችሁ አራተኛ በተደጋጋሚ እርዳታ የምጠይቁበት ነገር ምንድን ነው ጠንካራ ጎን ላይ ሰዎች እናንተን እርዳታ እንዴት እንደሚጠይቁ ነግሬያችሁ ነበረ በዚህኛው ላይ ደግሞ እናንተ ሰዎችን የትኛውን እርዳታ ትጠይቃላችሁ ስለዚህ እሱ ድግመቶቻችሁ ናቸው ከዚህ ቀደም ያላሳካችሁት ነገር ምንድንነው ያላሳካችሁት ነገር ምንድን ነው ነገር ምንድን ነው ምንድን ያላሳካችሁት እሱ ነገር ነገር ጊዜያችሁን ገንዘባችሁን ጉልበታችሁን የበላባችሁ ነገር ምንድን ነው ስለዚህ እነዚህ ደክመቶቻችሁን ለማወቅ የሚረዷችሁ መንገዶች ናቸው አምስተኛ ለአንተ ወይም ለአንቺ ውድ ነገር ምንድን ነው ዋጋ ያለውና ውዱ ነገር ምንድን ነው ምንድን ነው ቤት ነው መኪና ነው ገንዘብ ነው ምንድን ነው ሀብት ነው ዝና ነው ምንድን ነው የሚያስደስታችሁ ነገር ውድና ጠቃሚው ነገር ምንድን ነው ለእናንተ እሱን መልሱ ቀጣይ ቪዲዮ አስር ዋጋ ዎች ይዤላችሁ ቀርባለሁ በቀጣይ ቪዲዮ ስለ ዋጋ ስለ ቫልዩ ስናወራለ ስኬታማ ለመሆን እያንደነው ነገር ዋጋ ልንስጣት ይገባል ዋጋ ያልሰጠንበትን ነገር አናገኝ ታሽክላስ ክላስ እያለን በአንሰራ ዛሬ ሰርቲፊኬት ዲግሪ ዲፕሎ ማስተርስ ፒችዲ አይኖረንም ነበር እያንዳንዷ ነገር በመስዋዕትነት ውጤት ናት እያንዳንዷ ነገር ዋሉ አላት እያንዳንዷ ነገር ዋጋ አላት ዋጋ ሳይከፈል የሚገኝ ነገር የለም አምስተኛው ነገር ይሄ ነው ስለዚህ ዋጋችሁን ፈልጋችሁ ልታገኙ ይገባል ስድስተኛው ነገር የሚያስደስት ነገር ምንድን ነው የሚያስደስትሽ ነገርስ ምንድን ነው ከልብ የመነጨ ደስታ አደራ ጨብሲ በርጫ መዝናናት ምን ማለት ምናምን ነገር አለ ከልብ የሚያስደስታችሁ ነገር እነሱ ጊዜያዊ ሲሆኑ ከልብ ግን እናንተን የሚያስደስታችሁ ነገር ምንድን ነው ምንድን ነው የሚያስደስታችሁ ነገር ከልባችሁ የሚያስደስታችሁ ቦታ ሊሆን ይችላል ሁኔታዎች ሊሆን ይችላሉ ነገሮች ሊሆኑ ይችላሉ እርዳታዎች ሊሆኑ ይችላሉ ምንድን ነው ከልብ እናንተ የሚያስደስታችሁ ነገር ምንድን ነው ችግር መፍታት ነገሮች እንድትደርሱበት የሚያደርጋችሁ ነገር ነው እና የሚያስደስታችሁ ነገር ምንድን ነው ስድስተኛው ራስን ለማግኘት ይረዳል ሰባተኛ የምትፈልገው ለማግኘት ወይም የምትፈልጊ ነገር ለማግኘት የምትሞችለት ነገር ምንድን ነው ዝግጁ ናችሁ ሀይሌ ገብረስላሴ እንደ አሁኑ ሀያ ሰባት ሪኮርዶች እና ከዛ በላይ ከመሰባበሩ በፊት አዲስ አባ ላይ በነበረ ውድድር ከዘጠና ዘጠነኛ በላይ ነው የወጡ ዘጠና ዘጠነኛ ኬ ነው የወጡ ሀይሌ ታዲያ ለዘጠኝ አመታት ጫካ ውስጥ ሞቷል ለዘጠኝ ዓመታት ብዙዎቻችን አናቅም ለዘጠኝ ዓመታት ኃይሌ አልነበረም ስኬታማ ስትሆኑ ሚዲያ ከእናንተ ጋር ያጨበጭባል። ተው አይረፍ አንተ ቀሽም ሲልህ የነበረው ሁላ ካጠገብ ይሆናል አይሆንም ተው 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 ሲልህ የነበረው ሁሉ ይሆናል የእኛ ጀግና የኛ ጀግና ይሏል ጊዜ ዳንኤል ክብረት አንድ ፕሮግራም ላይ ቀርቦ የተናገራትን ነገር ሁሌ ማረሳት እሷ ነገር በዚሽ መሃል ልንገራችሁና ለሄድ እስኪ አሉት አንድ አባት ናቸው አንድ ልጅን እስኪ ሂድና ወደ ሙታኖች መንደር ሂድና እስኪ ሂድና አመስግናቸው ይለዋል አባሎት ከዛ ሄደ እየተንደረደረ ሄደ ሄደና መሰገና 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 ተመልሶ መጠህ ምን አሉ ሲባል ምንም እሺ ሂድና ደግሞ ሂደ ስደባቸው አላችሁ ከዛ ሄደ እሱም ሄደ ተሳደበ ተሳደ በተሳደበ ተመልሶ መጣ አሁንስ ምንም አንተም ምን እንደዛ አሉት ይባላል ስለዚህ ስለዚህ ሰዎች ቢያመሰግኗችሁ ቢያደንቋችሁ አይሙቃችሁ አይግረባችሁ ቢሰርባችሁ ቢያንቋሻችሁ እና ሊበረዳችሁ አይገቡም። ስኬታማ ስትሆኑ ሁሉም አጨብጫቢ ሁሉም ከጀርባችሁ አለ እናንተ ግን ስኬታማ ስትሆኑ አለም ስኬታማን ትፈልጋለች ጀግናን ትፈልጋለች ጀግናን ታደንቃለች ጀግናን ታበረታታለች ታዲያ እናንተስ የት ናችሁ ራሳችሁን ከፈለጋችሁ እነዚህ ነገሮች ለማሳካት ምንም ያግዳችሁና የሚያቆማችሁ ነገር የለም ስለዚህ የሚያስደስትና የሚያስደስትሽ ምንድን ነው ከልብ ፈልጉ ሌላኛው ቅድም በትንሹ በትንሽ መጠቃቀስ ፈልግ ያለ የምትፈልገውን ለማግኘት ሞትለት ነገር ምንድን ነው ቅድም የሀይሌን ታሪክ አንስቼላችኋለሁ የሀይሌን ታሪክ አብርቻችኋለሁ ስለዚህ እናንተ የምትፈልጉን ለማግኘት ሞትለት ነገር ምንድን ነው እያንዳንዱ ነገር ነጮች ኦፖርቹኒቲ ኮስት ይሉታል እኔ የድል በር ዋጋ አለው አለው ስለዚህ የእናንተ የድል በር ዋጋ ምንድን ነው ሁላችንም የተገደበ ጊዜ ያለን የተገደበ አቅም የተገደበ ሪሶርስ ነው ሁሉን ነገር በአንዴ ማግኘት አንችልም የትም አንድርስም የትም የትም አንድርስም ስለዚህ ያለንን ነገር እያካፈልን የምናውቀውን ነገር እየሰበሰብን በምንፈልገው ነገር በነገራችን ላይ እያንዳንዳችሁ ሰዎች ቢያንስ በቀን በቀን ለምትፈልጉት ነገር ሁለት ሰዓት ብቻ ሁለት ሰዓት ብቻ ጊዜያቸውን የምታሳልፉ ከሆነ የዛሬ አምስት አመት ናሽናል ኤክስፐርት መሆን ስላላቸው እኔም ስጋ አደ ጥናቶች ናቸው ስለዚህ ስኬታ የምትሆኑበት ነገር ላይ ቢያንስ በቀን ሁለት ሰዓት ብትሰሩ በአምስት ዓመት ውስጥ ናሽናል ኤክስፐርት ሆናላችሁ ታዲያ ዋጋ ካልተከፈለ ዋጋ የለም እንደ ሀይሌ ነገርያቸው ዘጠኝ አመት እንጦጦ ጫካ ውስጥ መስዋዕትነት ከፍሎ ነው ውድድሮችንና ሪከርዶችን ሲሰብር ነበረ ስለዚህ ሁላችንም ልትመለስለት የምፈልገው ነገር ምንድን ነው የሚለው ነገር ልትመልሱ ፈልጋለው ለሁሉም ነገር እሺ የምትሉ ከሆነ ለራሳችሁ ነገር እምቢ እያላችሁ ነው ጓደኞቻችሁ ጨብሲ ሲሏችሁ ስትሄዱ ፏ ስትሉ የነገር ቀናች ይበላሻል የራሳችሁን ላይፍ በላሻችሁ ነው ጊዜያዊ ደስታ መጨረሻው ውጤቱ ከባድ ኢመርጀንሲ አርጀንት እያንዳንዷ ነገር ዋጋ አላት ዋጋ የሌለው ነገር የለም እያንዳንዷ በደቂቀ ውስጥ የምታደርጉት ነገር ሁለት ሴናሪዎችን እንኳን ሂደን ብናይ ብናነሳ እንኳን ማትነ አንድ ሴት ለምሳሌ የዩኒቨርሲቲ ተማሪናት ብለን ብናስብ ጓደኞች እንሂድ ሲሏት ስትሄድ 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 ስትጠጣ ስጨፍር ስቀብስ ምናምናምናምናም የሆነ ጊዜ ላይ ምናምናምናም ነገር ሶምቲንግ ሀፕን ሆኖ ሆነ ሲልጅ አረገዘች ከግቢ ወጣች ወት ባለጌ ነው እናም ዋጋዋን ዋጋዋን የስጣችውን አገኘች በዛኛው ደሞ ስናን አንዷ አንይ ስላትም ቢያለች ቸከለች ቸከለች ገገማ አሏት አንቺ ገገማ አሏት ክላሷ ላይ ገገመች ግራጁዌት አደረገች ራሷን ቢዝነስ መፍጠር ፈልገች ይን አደረገች ሁለቱም ምርጫ ማግኘት ይቻላል እኛ የምርጮቻችን ውጤት ነው ታዲያ ዋጋ ምንከፍልበት ነገር ምንድን ነው ዛሬ እያደረጋችሁት ያለት ነገር ምንድን ነው በየንዳንዷ ሰከንድ ምታደርጓት ነገር ምንድን ነው ይህን ነገር የምትመልሱ ከሆነ ራሳችሁን ለማግኘት ይረዳችኋል ስምንተኛ የሚያነቃቃና የሚያነቃቃሽ ነገር ምንድን ነው ሁሉም ሰው አንድ የሚያነቃቀው ነገር ቢያንሳለ በትንሹ አንድ ሁለት ሶስት አይጠፋም ስለዚህ የሚያነቃቃችሁ ነገር ልታገኙት ይገባል ይህ የሚያነቃቃችሁ ነገር እንድትሰሩ የሚያደርጋችሁ ሞቲቬት እንድትሆን የሚያደርጋችሁ ነገር ምንድን ነው ሰው ሊሆን ይችላል ምግብ ሰውነት ስፖርት ምንድን ነው የሚያስደስታችሁ ነገር የሚያነቃቃችሁ ነገር ምንድን ነው እሱን ፈልጎ አገኙ ዘጠነኛ የሚያሰንፋችሁት ነገር ምንድን ነው ነጮች ሌዚ ይሉታል ይንን ወንድ ምናምናም ከሆነ ስለዚህ የሚያሰንፋችሁ ነገር ምንድን ነው ታዲያ መስነፍ ማለት ማስተላለፍ አይደለም የሚያሰንፋችሁ ነገር ምንድን ነው ግብ የላችሁም ለራስ ክብር ማጣት ለራሳችሁ ዋጋችሁ ምን ያክል ነው ዋጋችሁ ምን ያክል ነው ምን ያክል ትሸጩ ያለሽ ዋጋሽ ስንት ነው ንቺ ዋጋ ምን ያክል ነው ዋጋሽ ምን ያክል ነው ዋጋ ምን ያክል ኮስታላችሁ አላችሁ እናንተ ቫሊያች ምን ያክል የሚያሰንፈ ነገር ምንድን የሚያሰንፍሽ ነገር ምንድን ፈጣሪ ወደዚህ ምድር ሲያመጣን ብሱ አምሳል አምኖብን እንድንሰራ ነው በጣም ግርም የሚልኝ ነገር አንድ ነገር አለ ማስመሰል ማስመሰል የትም አያደርስም እስኪ ምላጭንና መጥረቢያን እስኪ ምላጭ መጥረቢያን መቀስ ንስኪዋቸው ምላጭ የሚሰረው ነገር መቀስ አይሰራም መቀስ የሚሰረው ነገር ምላጭ አይሰራም ምላጭ የሚሰረው መጥረቢያ አይሰራም መጥረቢያ የሚሰረው ምላጭ አይሰራም ስለዚህ የተፈጠራችሁበት የራሳችሁ ፐርፐዝ አላችሁ ሱንፈልጋችሁ ልታገኙት ይገባል ያለአንዳች ፐርፐዝ እዚ የለም ፈጣሪኛ ላይ አምኖ ነው የመጣው እስኪ ያስቡት በአእምሯችን ውስጥ መቶ ቢሊየን ኒውሮኖች ዋጋቸው እንኳን አንዳንድ ብርድ ቢባል መቶ ቢሊዮን ኢትዮጵያ ብር አላችሁ ታሬ ለምን ትሰንፋላችሁ የሚያሰንፋችሁስ ነገር ምንድን ነው ራሳችሁ ለማወቅ ይረዳችኋል። ፈጣሪ ወደዚህ ምድር ሲያመጣና ምኖብን ስለዚህ እምነቱ እንድናጎል እንዳናጎል ላይ እንዳንጠየቅ እንድናስበት ይገባል ስለዚህ የሚያሰንፋችሁ ነገር ምንድነው? የሚያሰንፋችሁ ነገር ምድርሱበት ከሆነ ራሳችሁ ለማወቅ ይረዳችኋል አስረኛ ምን ያክል ጠንካራ ነ ምን ያክል ጠንካራ ነሽ ይህንን ጥያቄ ሊጠይቁት ይገባል ምን ያክል ህይወትሽ ከባድ ቢሆንም ለዛ ገት መልሹ የግብረ መልስ ምንድን ነው ችግር በበዛ ቁጥር የተሻለ ቢላ አላቸው ኢትዮጵያዊ ወታደሮችን እስኪዋቸው እጅግ በጣም ስቃ የበዛበት ላይፍ ነው እንዲያሳልፉ የሚደረጉት እጅግ በጣም አሰቃቂ የሚመስል ስፖርት ያሰራቸዋል ላይፍ እንዲያልፍ ያደርጓቸዋል ዘን ስለ ህይወት የሚኖራቸው ነገር ስለ ችግር የሚኖራቸው ነገር በፍጹ አንተ ወታደር ከሆንክ እናመሰግናለን ለኢትዮጵያ ወታደሮች ለብሳችሁን ገብራችሁ ሀገር ድንበር ለምጠብቁ ወታደሮች ከልብ የሆነ ምስጋና አለኝ አመሰግናለው ሰላማችሁ ን ያብዘው ኢትዮጵያ ለዘላለም ትኑር ስለዚህ የእናንተ ጠንካራ ነገር ምንድን ነው ሄ ነገር ደረሱበት አስራ አንደኛው የትኛው የስራ ቦታ ለአንተ ለአንተ ምቹ ነው መቼስ ሁሉንም ስራ ከስራዎቻችን ብንጠላ ቢሆን ኖሮ እዛን ስራ ባልሰራን ነበረ ምንድን ነው የሚያስደስተን ነገር ምንድን ነው ምንድ ነው የሚያስደስትሽ ምንድ ነው የሚያስደስት እዛ ስራ ቦታ እንድትቆይ የሚያደርግህ ነገር ምንድን ነው ከነዛ ስሮች መካከል አንደኛው አንተን በጣም ያስደስታል ሰው ማገልገል ይሁን ነገሮችን ጨርሶ ማውጣት ይሁን ምንድን ነው የሚያስደስትን ያን ነገር ፈልጉት ወደ ራሳችሁ እንድትመጡ ይረዳችኋል አስራ ሁለተኛ አንተ ወይም አንቺ የአምስት ሰዎች ድምር እና አማካይ ውጤት ነሽ አምስቱ ተረምሮ ሲካፈል ለአምስት የሚመጣው ውጤት አንተን ወይም አንቺን ይፈጥራል ጓደኞችን ነገረኝና ማንነትን እነግርሃለው ይላሉ የኢትዮጵያን አባቶች አበው ሲሰርቱ ስለዚህ ከነማንጋ ነው ምቱ ከየትኛው ቦታ ነው ምትሉ አንድ ጊዜ አንድ ጥናት ተሰራና አንድን ሀብታም ሰው ድሃ ጋር አንድን ድሃ ደግሞ ሀብታም ጋ ቀላቀሉት እናም በሁለት ዓመት ውስጥ ሀብታሙ ድሃ ሲሆን ድሃው ደግሞ ሀብታም ሆነ ሰው የውለው ውጤት ነው የልማዱ ውጤት ነው እያንዳንዱ በየሰከንዱ ምሰራት ነገር ተጠራቅማ ነው አንተን የምትገነባ የምትሰራ ስንወርቅ ስንነሳ ስንወርቅ ስንነሳ ስንወርቅ ስንነሳ ነው መልመድ መራመድን ይቻል ስንኮላተፍ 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 መናገር የቻለው ማለት ነው ስለዚህ ከነማንጋነው ጋ ነው ልትመልስ ይገባል አንተ የነሱ ውጤት ስለሆን አየርን ማትቀይር ከሆነ አንተ ማትቀየርም አየርን ለመቀየር ነው መንቀሳቀስ አለብ ስትንቀሳቀስ የተሻለ እድል የተሻለ አጋጣሚ የተሻለ የስራ ልምድ የተሻለ የህይወት ክህሎት ታገኛለ ስለዚህ እነዚህ እንድታ ይፈልጋለው በዚሁ አጋጣሚ ከዳንኤል ክብረት መጽሐፍ ያገኙትን ሶስቱ ጓደኛ ማዎቾች የሚለውን ነገር በዚ ላካፍላችሁ ሶስት አይነት ጓደኞቻች ሊኖራችሁ ይገባል ይላል በዳንኤል ክብረት በመጽሐፉ አንደኛው ከእናንተ የተሻሉ ሰዎች ሊኖሩ ይገባል እናንተ ከእናንተ የተሻሉ ሰዎች ካሉ እናንተን በሁለት ቢላ የተሻሉ እንዲሆን ያደርጓቸል ምክንያቱም በጣም ብዙ ህይወት ኤክስፒሪየንስ ያገኙትን ነገር ለእናንተ ያካፍሏቸዋል የሚያውቁትን ነገር ያካፍሏቸዋል እውቀትና ክሉ ታገኛላቸው ስለዚህ እናንተ በምታደርጉት ነገር የተሻለ እንድትሆን ይረዳችኋል የተሻለ ሰው ትሆናላቸው ስለዚህ የተሻለ ጓደኛ ይሆናቸው ከእናንተ ተመጣጣኝ የሆነ መቅምና ማካ ውጤት ያላቸው ሰዎች ጋር በትሎ ይመከራል እነዚህ ሰዎች ጋር ደስተኛ ህይወት እንድትኖሩ እንድትስቁ እንድትጫወቱ ይረዳቸዋል ስለዚህ ከእናንተ ኩጆች ጋር መሆን ወዳጅነትን ያጠነክራል በቀጣይ ሶስተኛ ደግሞ ከእናንተ አነስ የሚሉ ሰዎች ጋር ብትሉ ይመከራል ምክንያቱም ሁሉም ሰው ለራሱ አደለም የሚኖረው እስኪ ሎሚዎቹ ነያቸው ትክልቶች ነያቸው ለራሳቸው አደለም የሚኖሩት እስኪ ተፈጥሮን እስኪ እዩት ሎሚ ለራሱ ምንድን ነው ብርቱካል ለራሱ ምንድን ነው ዋጋ የለው ለሰው ልጅ ነው የተፈጠረው ስለዚህ እናንተም ዋጋ የሚኖራችሁ ለሌላ ሰዎች ትኖሩ ነው ስለዚህ ሶስተኛ ጓደኞቻችሁ ደግሞ ለእነሱ የምታካፍሏቸው ጓደኞች ሊኖሩ ይገባል እናንተ ባካፈላችሁ ቁጥር ደግሞ እየጨመረ ይመጣል ይሄ የህይወት ህግ ነው ምንም ማድረግ አይቻልም ስለዚህ እናካፍል እውቀት ክህሉት በጣም ትልቁ ነገር ነው እንደ ኢትዮጵያውያን ባህል ሊተላለፍ የሚገባው ነገር ነው ስለዚህ እነዚህ ሶስት ጓደኞች አንስቼላችኋለሁ አስራ ሶስተኛ እንዴት ራሳችሁን ታነቃቃላችሁ የሚያነቃቃችሁ ነገር ምንድን ነው ይህን ልታገቡልኝ ይገባል የሚያነቃቃችሁ ነገር ምንድን ነው ለአንተ ውጤት ሲኖረው ሌሎች ግን ምንም ያለ ነገር ምንድን ነው ለእናንተ ምንም አይመስላችሁም ግን ሌሎች ጓደኞቻችሁ ምናምን ነገር ና እጅግ በጣም የሚያነቃቃቸው ነገር ምንድን ነው አድርጋችሁላቸው የሚያነቃቃቸው ነገር ምንድን ነው ይህን ነገር ልትመልሱልኝ ይገባል ስኬት የቀን ተቀን ድምር ውጤት ነው በአንድ ይመጣ ነገር የለም ቻይናውያን አንድ ሺ ማይል በአንድ እርምጃ ይጀመራል ይላሉ ስለዚህ እያንዳንዷ ቀን ድምር ውጤት ናት አንተን አንቺን እኔንም ሁላችንን የሚገነባን ይባላል አስራ ምን ያክል ተጉዘል ምን ያክል ተጉዘሻል ምን ያክል መስዋዕትነት ከፍላለ ብለን ቅድም ተነጋግ ነበር ከዛ ሀሳብ አለው ምን ያክል ተጉዛል ምን ያክል ተጉዘሻል ሚስጥሩ ምንድን ነው ብለ ጠይቀ ጠይቀሽ እኔ በአንድ ወቅት እጅግ በጣም አደገኛ ሁኔታ ውስጥ ገባው ህልም ህልሜ ለማሳካት ግን ምን ማድረግ እንዳለብኝ ግራ ገባኝ አሰብኩ አሰብኩ ለራሴ ማድረግ እስኪያቅተኝ ድረስ በኋላ ላይ ከእኔ በላይ ላለው ለፈጣሪና ለአእምሮ ሀሳቡና ምናምን ትቼን ቅልፍ በህልም አለም ውስጥ አንዴ ባንንኩ ስባንን ስጠይቀው የነበረው ነገር ሚስጥሮ ምንድነው ብዬ ስፈለፍል የነበረውን ነገር ለሌላ አልቻልኩት ለፈጣሪ ሰጠሁት ለአእምሮ የሰጠሁት አእምሮ ወይም ደግሞ መልሱን አሳየኝ እናም ሶስት ወር ፍሪ ሰርቪስ ሰጥቼ የምፈልገውን ህልሜን አሳክቻለሁ ስለዚህ ምን ያክል ተጉዛችኋል በነጻ ሶስት ወር አገልግያለሁ ብዙ ወጣቶች መቀጠር ትፈልጋላችሁ መቀጠር ትልቅ ነገር አይደለም ግን መቀጠር የምፈልጉ ከሆኑ ከሆነ ካምፓኒዎች በነጻ ማገልገት አላባቸሁ ሶስት ወር ከገለግላችሁና አቅማችሁን ምታሳዩ ከሆነ የትኛውም ድርጅት ይቀጥራቸዋል የትኛውም ድርጅት ይሄ ለእኔ የሰራ ነው አለም ላይ የሰራ ነው ስለዚህ በነፃ ማገልገለ ልመዱ ሶስት ወሩ መስዋዕትነት ብከፍሉ ህልማችሁን ረን ለማድረግ ይደራችኋል ተቀጠሩ እያልከ አይደለም ግን መቀጠር ለምትፈልጉ ሰዎች ነው ሄን ያልኩኝ ያለሁትና ስራ ለኝ ብላችሁ ለምታስቡ ሰዎች ወደፊት በጣም ተንተን ያለ ነገር ይላችሁ መጣሉ አምስተኛ ራስናንተ አለም አለምን እንዴት ነው የምታየው ዋናው ነገር የደረሰብን ነገር ሳይሆን እኛ ለደረሰብን ነገር የምንሰጠው ምላሽ ነው ታዲያ የቱ ጋና አንተ የቱ ጋንሻ አለም እንዴት ነው የምታየው ደስተኛ ነ ለራስ ታስባለ ሰዎች አንተን ባከበርኩ ልክ ሰዎች አንተን የሚያከብሩ አንተ ራስን ባልወደርኮ ቁጥር እንዴት ፍቅረኛ ልትወድ ይገባል እንዴት ቤተሰቦች ሊወዱ ይገባል መጀመሪያ ራስን መውደድ ሊኖር ይገባል ራስን ያልወደደ ራሱን ያላከበረ ለራሱ ያልሆነ ሰው ቫሊው ነው ምክንያቱም ከራስ ነው የሚጀምረው ወታደር የነበሩ አባቴ ሁሌም አንድ ነገር ይነግረኝ ነበረ ወታደር ቤት ሃ ለራስ ኑር ይባላል ብሎኛል ሀ ቅድሚያ ራስን አድን ይባላል አንተ ራስን የምታድን ከሆነ ጓደኞችን ቤተሰብን ሀገርን ታድናለህ ይለኝ ነበረ ወታደሩ አባቴ እናም ለራሳችሁ መጀመሪያ ትኖሩ ይገባል ስለዚህ አለምን የምታዩበትን ነገር እንድታዩ ፈልጋለሁ ዋናው ነገር የደረሰብን ነገር ሲሆን ለደረሰብን ነገር በመጨረሻ በጣም ብዙ ነገር ለማንሳት ሙከራ አድርግ ያለው ታዲያ ሁሉንም ነገር ግን ሙሉ የሚያደርገው ምሉ የሚያደርገው ነገር አንድ ነገር አለ ለራስ ተማኝ ሁን ለራስሽ ተማኝ ሁኝ ለራሳችሁ ተማኝ ሁኑ ጨለማ ውስጥ ተረብቀ አለቃ ሳያይ ፈጣሪ ሳያይ ማለት ስለማይቻል ትልቁ ህሊና ነው ከህሊና የትም ሸሽታ ትሄድም ስለዚህ ራስን ለማሸነፍ ምትፈልግ ከሆነ ራስን ለመወቅ ምትፈልግ ከሆነ ራስ ጋር እና ለራስ ታማኝ ሁን ምክንያቱም ህሊና የትም ስለማያስቀም ጥረፍት ስለማይሰጥህ ለራስ ታማኝ ሁን እነዚህን ነገሮች በደንብ እንደታ ይፈልጋለው ዲቴል የሆነ ነገር አይደለም ራሳችሁን ለመንፋት እንደ ቁልፍ እንደ ሚስጥሮች ትንሽ ውል ጊዜ የሚልሰጣቸው ምሰጣችሁ ነገር ራሳችሁን እንድትኮረኩሩት ነው ራሳችሁን ትንሽ እንድታነቃቁትና ራሱን ራሳችሁን እንድትፈልጉት ነው አላማ የቅድም እንደነገርኳችሁ ቢሊዮኖሮችን ማፍራት ነው በእኔ ትውልድ አምናለው ለው የጩ ትውልድም አምና ስለዚህ ቢሊዮኖችን ለማፍራትን ለማብቃት ይሄ ላግሪስ ን ፋይናንሻል ናውሌጅ ለህወት ያገኟቸውን እውቀትና ክህሎቶች ለእናንተ ማካፍላችሁ ይሆናል በርጉ። ውድ የዘብል ቤተሰቦች አላሜ የኔን የመጩትል ቢሊዮን